ለኔ ተፈጽሟል ፕሮግራም ግዳይ ነኝ ዛሬ ይዤላችሁ የመጣሁት የ48 ቀኑን እግዚአብሔር ያስተማረኝን ቃል ነው። እሱንም መዝሙረ ዳዊት 67 አንዳንድ መጽሐፍ ቅዱስ ላይ ደግሞ 68 ላይ በብራኬት ያረግና ቁጥር 31 ላይ ነውና ቃሉ እንደዚህ ይላል። መኳንንት ከግብጽ ይመጣሉ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ነው። መኳንንቶች ከግብጽ ይመጣሉ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ነው። ይሄ ቃል ከመግባታችን በፊት መኳንንት ከግብጽ ይወጣሉ የሚለው መጀመሪያ ለማየት እንሞክራለን። እሱ ማለት በመጽሐፍ ቅዱስ ላይ ግብጽን የሚናገረው ግብጽ ጨቋኝ እንደሆነ፣ ግፈኛ እንደሆነ፣ በገንዘቡ በስልጣኑ በኃይሉ የሚተማመን ከእግዚአብሔር መንግስት ይልቅ በገንዘቡ በስልጣኑ በክብሩ የሚተማመን አገርን ነው ሪፕረዘንት የሚያደርገው የሚወክለውና ግብጽ ሲል የእግዚአብሔር መንግስት ተቃዋሚዎች ለማለት ነውና ነው ነሰሰሪ የግብጽ ሀገር አሁን ምናየው ግብጽ ላይሆን ይችላል ግን የመንፈሳዊ ትርጓሜው ድሮም እንደሱም ነበር። ለነገሩ ግብጾች እስራኤላኖችን ይጨቁኑ ነበር፣ እግዚአብሔርን ህዝብ ይጣሉ ነበር። ለምን? ስልጣን ስለነበራቸው፣ ገንዘብ ስለነበራቸው፣ መኳንንት ስለነበራቸው በገንዘባቸው ግፍ ብዙ ያደርጉ ነበር። እና አሁንም እንትን በመንፈሳዊ በእነሱ ጀርባ ያለው መንፈስ ለማለት ነው የሰይጣን ገንዘብን እንደሚጠቀም የሚጨቁን ግፍ የሚሰራ ነፍስን የሚያጠፋ እንደዚህ ጨካኝ የሆነ ለማለት ነው። እና መኳንንት ማለት እነዚህ የግብጽን የሚመሩ ገዢዎቹ አለቆቹ በስተጀርባው ደግሞ የሰይጣን ሪፕሬዘንታተሮች ለማለት ነው። ከግብጽ ይወጣሉ ከዛ ከሰይጣን መልእክተኞች ሆነው ይመጣሉ ይላል። ሲመጡ ምንድን ነው የሚለው? ኢትዮጵያ ደግሞ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ኢትዮጵያ ሲል ሀገሯን፣ ምድሯን፣ መሬቷን ሳይሆን እጆቿን ትዘረጋለች ሲል ኢትዮጵያ የኢትዮጵያ የሚኖሩ ሰዎች ኢትዮጵያን ደግሞ ኢትዮጵያ ምድር የሚኖሩ ወደ ምርጫቸው ምንድን ነው? እጃቸውን ወደ እግዚአብሔር መዘርጋት ነው። እጅ መዘርጋት ደግሞ ምንድን ነው ብትሉኝ የእግዚአብሔር ቃል ላይ ምን ይለናል? አንደኛ ጢሞቴዎስ 2 ምዕራፍ 2 ቁጥር 8 ላይ እኛን የእግዚአብሔር ልጆችን በአጠቃላይ ኢትዮጵያኖችንም ሊሆን ይችላል ግን የእግዚአብሔር ልጆች በአጠቃላይ ያለ ቁጣ ያለ ክፉ ሐሳብ የተቀደሱትን እጆቻቸውን እያነሱ ይጸልዩ የሚል ነው። እና እጆቻችንን ኢትዮጵያ እጆቿን ተነሳለች ማለት የኢትዮጵያ ሕዝቦች ሰላምን የሚፈልጉ የእግዚአብሔር ልጆች የሆኑት ወደ እግዚአብሔር ይጸልዩ፣ በቅድስና ሆኖ ወደ እግዚአብሔር ይጸልዩ ለማለት ነው። እና ያው እንትኑ ሚኒንጉ እንደሱ ነው። በተቀደሰ ልብ የተቀደሰ ደግሞ ልብ ምን አይነት ነው ብትሉ እግዚአብሔርን የሚወድ የተለየ ማለት ነው። ለጊዜ እግዚአብሔር ልጆቹ ሆኑ ናቸው መጸለይ የሚችሉት፣ ምክንያቱም በተቀደሰ እጅ ነው እጅን መዘርጋት የሚቻለው። እጅ መዘርጋት ማለት ሊትራሊ እጅ መዘርጋት ሳይሆን ከልብ ጋር ከቅድስና ጋር እግዚአብሔር አንተ ትችላለህ፣ እኔ አልችልም፣ ምርኮኛ ነኝ፣ ያንተ ባሪያ ነኝ፣ ያንተ ልጅ ነኝ፣ ያንተ እርዳታ ያስፈልገኛል ማለትን ነው። ምክንያቱም ኢቭን በጦርነት ላይ እጃቸውን ሲዘረጉ የነዛ የሚወጓቸው ሰዎች ወይ ሰይፍ ይዘውባቸው የመጡት ምንድን ነው ሜሴጅ የሚያገኙት? ምርኮኛ ነን፣ በቃ እጃቸውን ሰጥተዋል፣ እነሱ አይችሉም፣ በእኛ ቁጥጥር ስር ይሆናሉ ብለው ነው የሚያስቡት። ስለዚህ እጃችንን ወደ እግዚአብሔር ስንዘረጋ ለእግዚአብሔር ማለት ነው ኢትዮጵያኖች፣ እኛ በራሳችን አቅም፣ በራሳችን ሰይፍ፣ በራሳችን ጉልበት፣ በራሳችን ጥረት አንችልም። የግብጾችን ወይም ደግሞ የሰይጣንን በስተጀርባው ያለው የሰይጣንን ክፋት እኛ ብቻችንን አንችልም፣ አንተ አግዘን፣ እኛ ምርኮኛንን ለአንተ ለማለት ነው። እና እሱን እንድታስቡልኝ ነው። ግን ምርኮኛንን ለአንተ ለማለት
በእግዚአብሔር መተማመን አለብን። ወይም ለመጸለይም ራሱ እምነት ያስፈልገናል። እግዚአብሔር ይችላል፣ እግዚአብሔር ያድነናል የሚል እምነት መኖር አለብን። የእግዚአብሔር ልጅነት ስልጣን ማግኘት አለብን። የእግዚአብሔር ልጅነትን ስልጣን ደግሞ የሚሰጠን ማን ነው? ጌታችን ኢየሱስ ክርስቶስ ነው። ለምን? እሱ የበኩር ልጅ ነው። እሱ ኃጢአታችንን ይቅር ደምስሶልናል። ከዛ በኋላ ለእኛ ምንድነው የሰጠን? ከእግዚአብሔር ጋር ስላስታረቀን አሁን የሰይጣን ልጆች አንሆንም፣ የእግዚአብሔር ልጆች ነን ብለን እንላለን። ስለዚህ ስልጣኑን የሰጠንን አምላክ ጋር ጌታ ጋር ሄደን አንተ አግዘን ማለት መቻል አለብን። ግን እምነት ግን የተቀደሰ የሚባለው ለእግዚአብሔር እምነት ያላቸው በክርስቶስ በአንድ ልጁ በጌታችን በኢየሱስ ክርስቶስን በላከው ያመኑ በሞቱን መነሳቱን የእግዚአብሔርን ኃይልና ፍቅርን የቀመሱ የልጅነት ስልጣን ያላቸው ሰዎች ናቸው። እጃቸውን በቅድስና መዘርጋትም የሚችሉት ወደ እግዚአብሔርን መጸለይም መጮህም የሚችሉት እና እሱን እንድታስተውሉልኝ ነው። እና በእንዲህ አይነት ነገር መጸለይ ይችላሉ፣ እጃቸው መዘርጋት ይችላሉ ወደ አምላካቸው ወደሚያድናቸው። ሰይፉን የግብፅን ሰይፍ የግብፅን ጭቆና የግብፅን ክፋት የጠላትን ክፋት የነፍሰ ገዳይን መንፈስ በስተጀርባው የነፍሰ ገዳይን መንፈስ የሚደመስሱት በእግዚአብሔር በሚሰጣቸው ኃይልና በመንፈሱ ነው እንጂ በራሳቸው አቅም አይደለም። እና ኢትዮጵያኖችም አሁንም እኛ እጃችንን መዘርጋት ያለብን በራሳችን አቅም፣ በራሳችን ብልጽግና፣ በራሳችን ብርታት አይደለም። ሰይጣንን ሊበትንልን ለሚችለው አምላካችን መጮህ አለብን። በጸሎት ነው የምንጮኸው፣ በጸሎት ነው የምንጸልየው እና እሱን ደግሞ ጸሎት ደግሞ መጸለይ ያለብን ለምን ለማን ነው ብላችሁ ብትሉ የእግዚአብሔር ፈቃድ ነው። ምንድን ነው? አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 4 ራሳችሁ አንብቡት። የእግዚአብሔር የሚያስደስተውና እግዚአብሔርን መልካም ነው ብሎ የሚለው ነገር ጸሎት ነው። ለማን ነው የምንጸልየው? ጸሎትን መጸለይ ያለብን ይላል። በጸሎት በልመና በምልጃም ምስጋናም ለሰዎች ሁሉ እና ደግሞ ለነገስታት ለመኳንንት መጸለይ እንዳለብን እግዚአብሔር ቃል ይነግረናል። ምንድን ነው ይሄ ማለት? ለሀገራችን መጸለይ አለብን። ለሀገራችን ሰዎች ለሰዎች ሁሉ ስለሚል፣ ለነገስታት ሁሉ ስለሚል፣ ለመኳንንት ሁሉ ስለሚል ያ የተቀደሰ በተቀደሰ ልባችን የእግዚአብሔር ልጆች ነን ብለን የእግዚአብሔር ልጆች ስልጣን ያለን ሰዎች በሙሉ እጃችንን ለእግዚአብሔር መዘርጋት፣ እግዚአብሔርን መጥራት፣ እግዚአብሔርን ሰዋችንን የምድራችንን ሕዝብ አድን ብለን መጸለይ እንችላለን። መለመን ለእግዚአብሔር መለመን እንችላለን፣ መማለድ እንችላለን። ምልጃም ይላል ምስጋናም ይላል እና ለሰዎች ሁሉ ይላል ለሰዎች ሁሉ ምድራችን ላይ ለሚኖሩ ለኢትዮጵያኖች ሁሉ መጸለይ እንዳለብን፣ እንደገና ደግሞ ለሀገሪዎች አገሩን ለሚመሩት ለነገስታቶችም ለመኳንንቶችም ይላል እና መሪ ለተባሉት ሁሉ ፓርላመንቱ ለሚመሩት ለፖለቲሽያኖቻችን መጸለይ አለብን። መልካም አስተሳሰብ እንዲኖራቸው ጥሩ ዲሲዥን የሰላም ሰዎች እንዲሆኑ ፍቅርን እንዲሰብኩ ለፍቅር ለሰላም የሚሄዱ ሰዎች መሆን እንዳለባቸው ይሄን ለእንዲህ እያልን እግዚአብሔር ለውጥ ስለሚያመጣ ምክንያቱም እግዚአብሔር እነሱን የሚጠቀመው ነገስታቶችን የሚጠቀመው ወይም ደግሞ ስልጣን ላይ ያሉትን ሰዎች በአይምሯቸውን መቀየር ይችላል። ለጥሩም መቀየር ይችላል ለመጥፎም ደግሞ እና ህዝቡን ለመቅጣትም የሚጠቀምበት መንገድ አለቆችና ስልጣን ላይ ላሉ ሰዎች ነው እና ይህንን አስተውሉ። ህዝቡን መቅጣት ሲፈልግ እግዚአብሔር በመንግስታት፣ በአለቃ፣ በአገር መሪዎች፣ በቤተ ክርስቲያን መሪዎች ነው ሊቀጣ የሚችለው እና ስለዚህ እንዲራሩ ልባቸው እንዲራራ ልባቸው ፍቅርን እንዲያይ ተንኮልን እንዳይቆጡ ሰይፍን እንዳያነሱ ክፋት እንዳያደርጉ ዘወትር ለነሱ ጥበብና እውቀት ብለን መጸለይ አለብንና
እግዚአብሔር ቃልም እንደሱ ይላል ይገፋፋናል ያበረታታናል እና መልካም ነው ይላል እግዚአብሔር መልካም ነገሮችን እና እግዚአብሔርን ደግሞ ደስ የሚያሰኘው ነገር ነው እኛ ለፖለቲሻኖች መጸለይ ለቤተክርስቲያን መሪዎች መጸለይ በቃ መሪ ለሆኑት ሰዎች መጸለይ አለብን አለበለዚያ እግዚአብሔር ሀገራችን ላይ ሰላም ሊያመጣ አይችልም ምክንያቱም የእግዚአብሔር ልጆች ስልጣናቸው እሱ ነው እግዚአብሔር ልጆች ደግሞ የሚያደርገን ደግሞ እንዲያውም ማቴዎስ 16 ምዕራፍ 16 ከቁጥር 16 እስከ 19 አንብቡት ጌታችን ኢየሱስ ክርስቶስ ለጴጥሮስ እንዲያውም ምን ብሎታል እኔ ማን ነኝ እኔን ማን ነው ሰው የሚለኝ ብሎ ሲለው አንተን መጥምቁ ዮሐንስ ነህ ይሉሃል አንዳንዱ ኤልያስ ነህ ይሉሃል ኤርሚያስ ነህ ይሉሃል እና አንተስ ማን ትለኛለህ ሲለው ጴጥሮስን አንተ የልዑል እግዚአብሔር ልጅ ነህ ብሎ ሲለው በዚህ እምነት ቤተክርስቲያኔን እዚህ ምድር ላይ እመሰርታለሁ አለና ከዛ የገሃነም ደጅ ማንም አይችላትም በዚህ እምነት ማለት ነው በእግዚአብሔር ልጅ ነው ብሎ ኢየሱስን የሚያምን ሰው በሙሉ ገሃነም ማለት የሰይጣን ማለት ነው የሰይጣን ወይም የባዕድ አምልኮ የሚመለክበት በር ነው መንገድ ነው ቤት ነው በእስራኤል ውስጥ ያለና እነሱ እንኳን አይችሉትም ክፉ አምላኮች እንኳን የክፉን ጣዖት አምላኮች እንኳን የሚያመልኩት እንኳን እነሱ እንኳን አይችሉትም በዚህ እምነት ሰው ከሄደ ከተነከረና በዚህ እምነት ላይ ባለው ላይ አለቴ ቤተክርስቲያኔን በሰራለሁኝ ብሎ ይሄንን ያለውና የሰይጣንን ሐሳብ የግብጽን መኳንንት ጭቆና ወይም ደግሞ የሰይጣንን ሐሳብ ልንደመስስ የምንችለው በመናችን ነው የእግዚአብሔር ልጅ ነው ብለን በኢየሱስ ያለንን እምነት ስናረክ እሱ ደግሞ የሞትን ድል ያደረገው ሰይፉን የሰይጣንን ራስ የቀጠቀጠውን መንፈስ እኛ ውስጥ ያሳድርና አሁንም እዚህ ምድር ላይ ሊሳራና ሊጨቁን ያለውን መንፈስ የመግደል የማባረር ስልጣኑን እግዚአብሔር መንፈሱን እኛ ውስጥ ያደርጋል ስለዚህ ስልጣን ሰጥቻችኋለሁ የገሃነም ደጅ አይችላችሁም የሚለው እሱ መንፈሱን ለልጆቹ የሰጠውን በሰጠው መንፈስ ነው እንጂ በራሳችን መንፈስ ወይም በራሳችን ጉብዝና ሳይሆን እሱ በሰጠን እንትን ኃይልና ስልጣን መንፈስ ሰይጣንን ሐሳቡን እናፈርስበታለን ማለት ነው እና ደግሞ እንዲያውም የልጅነት መንፈስ ሲሰጠን የልጅነት ስልጣን ሲሰጠን ደግሞ ምንድነው የሰጠን ቁልፉን ነው የሰጠን የመንግስተ ሰማያትን የሚከፍት ማለት እዚህ ምድር ላይ ሆነን እግዚአብሔር የሚፈልገውን የእግዚአብሔርን ፈቃድ እየጸለይን የገሃነምን ደጅ ማፍረስ እንችላለን ክፉውን ማባረር እንችላለን ከምድራችን ማባረር እንችላለን እና ቁልፉን የሰጠን እግዚአብሔር መልካሙን ነገር ይሁንልን ብለን ስንል እግዚአብሔርም ሰማይ ላይ ይከፍተዋል መልካሙን ነገር ለምድራችን ለህዝባችን ለሰዎቻችን ለነገስታቶቻችን ለመሪዎቻችን ስልጣን ላይ ላሉት ሁሉ ነገሮች በሙሉ ይከፍትልናል ማለት ነው እዚህ ምድር ላይ ሆነን ለምን ልጆቹ ስለሆነን ማለት ነው እና ለዚህ ነው የሰማያትን መክፈቻ ቁልፍ ሰጥቻችኋለሁ ያለው ይሄ ማለት የእግዚአብሔር ልጆች ስንሆን የመንግስተ ሰማያትን እዚህ ምድር ላይ የሱን ፈቃድ እዚህ ምድር ላይ ማድረግ ስለምንችል ስልጣኑን ይሰጠናል መንፈሱን ይሰጠናል ስለዚህ የምንገጸሰው ይገጸሳል ይጥፋ ብለን ያልነው እግዚአብሔርም ከኛ ጋር አብሮ ይሰራል ማለት ነው እንዲያውም ለደቀ መዛሙርቶቹ ኢየሱስ እንዲያውም ሰማይ ላይ ካረገ በኋላ እነሱን ሲልካቸው ስልጣን ሰጥቻቸዋለሁ መንፈሴን ሰጥቻቸዋለሁ ሂዱ ወደ ዓለም ብሎ ሲል ብዙ ተአምር ሲሰሩ አብሯቸው ክርስቶስም የክርስቶስ መንፈስም አብሯቸው ይሰራ ነበር ይላልና እኛም አሁን እዚህ ምድር ላይ ሆነን የክርስቶስ መንፈስ እያገዘን ነው ምንሰራው እንጂ በራሳችን በሰው በመድራዊው አስተሳሰባችን ምንም ክፉንም ገሃነምንም ለማባረር አንችልም ስለዚህ ቁልፉ የተሰጠን ክፉን ከምድራችን ለማባረር ሰይጣንን የሰይጣንን መንፈስ የግብጽን
የሚጨቁኑትን ክፉዎቹን ሰይፍ አንሺዎቹን ነፍሰ ገዳዮቹን አራጆቹን ማባረር እንደምንችል የእግዚአብሔርን መንፈስ እየጠራን በእግዚአብሔር ስልጣን ማባረር እንችላለን። ይሄ እንዳልኳችሁ የእግዚአብሔር በቅድስና መሆን አለበት። ቁጣ ላይ ሳንሆን ክፉ ነገር ሳናስብ ነው ታዲያ ይሄ የሚደረገው። በበቀል ላይ ከተነሳን ቂም ሆኖን እየተጣላን ከሆነ ግን አይሰራም ይሄ። ምክንያቱም እግዚአብሔር በጣም ትሁት ነው። በቀልን እያሰብ አይደለም። ክፉን በክፉ ላይ አትመልሱ፣ ክፉን በመልካም ነገር። እና መልካም ነገር የምንሰራው እኛ በጸሎት ነው። ለጠላቶችም ለክፉዎችም እየጸለይን ነው። በቃ እግዚአብሔር አስተሳሰባቸውን ቀይር እያለንም ነው እንዲህ አይነት እና ይህ እግዚአብሔር ደግሞ ህዝባችንን በይቅርታ አያይዘው እያለን ነው መልካም ነገር በምድራችን ላይ ልናመጣ የምንችለው። ሌላው ደግሞ የምታስሩትም ደግሞ በምድር ላይ የምታስሩት ማለት የክፉን ስራ ካሰርን ያው ማቴዎስ 16 ምዕራፍ 16 16-19 ላይ እዩት። ያው ክፉውንም ደግሞ እዚህ በሰጠን እግዚአብሔር በሰጠን እግዚአብሔር ልጅ በሰጠን ቁልፍ በመንግስተ ሰማያት ቁልፍ ሰጥቻችኋለሁ ባለው በሱም ደግሞ ክፉውንም ደግሞ ማሰር እንደምንችል፣ የሰይጣንን ሐሳብ መደምሰስ እንደምንችል በመንፈሳዊው ነገር እኛ እዚህ ምድር ላይ ስናስር እሱ ደግሞ እግዚአብሔር ደግሞ ከሰማይ ሆኖ ያንን እኛ ማንችለውን ፓወር የሰይጣንን መንፈስም ደግሞ ያስርልናል ማለት ነው። እንዲህ ነው። ምክንያቱም በአየር ላይ ጥላችሁ ምንድን ነው የሚለው? በአየር ላይ ባሉት እኛ ከእኛ ምድር በላይ ያሉት መናፍስቶች አሉ፣ ክፉን ነገር ማድረግ የሚፈልጉ የእግዚአብሔርን ልጆች እዚህ ምድር ላይ መጨቆን የሚፈልጉ ማለት ነው። ግን ከነሱ በላይ ደግሞ ምንድን ያለው? የእግዚአብሔር ማደሪያ አለ። ከዚያ የእግዚአብሔር ማደሪያ ይነሳል ማለት ነው። እና እነዚህ መሀል ላይ ያሉትን በመናፍስት ስራ የሚሰሩትን አየር ላይ ያሉትን ስልጣኖች በሙሉ እግዚአብሔር ያስርልናል። እሱ ከነሱ በላይ ስለሆነ ማለት ነው። እኛ ደግሞ እዚህ ምድር ላይ ነው ያለ ነው። ስለዚህ እኛ ማናያቸው ነገሮች እግዚአብሔር በመንፈሱ ያስርልናል ማለት ነው። እና ስለዚህ ራስ ሌላው ደግሞ ምንድን ነው የሚያስፈልገን? ራስን መግዛት ያስፈልገናል። በምንጸልይበት ጊዜ ራሳችንን መግዛት አለብን። በክፋት መነሳት የለብንም። መልካምን ነገር ደግሞ የጠፉትን ነገሮች በመመለስ የተራቆቱትን በማልበስ የተራቡትን በማብላት በእንዲህ አይነት ነገር በቃ ሀገራችን ውስጥ አሁን ያሉትን የተሰደዱትን በመርዳት ክፉውን በመልካም ነገር ቀይረን ከተረዳዳን ሀገራችንን ከዚህ ከቀንበሯ ማውጣት እንችላለን ማለት ነው። ሌላው ደግሞ ምንድን ነው? እንዴት ነው? ለማን ነው የምንጸልየው? ቀጥታ ለማን ነው የምንጸልየው ብትሉ ዕብራውያን 4 ምዕራፍ 4 ቁጥር 14-15 ላይ እንዲህ ይላል፣ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ አለን ይላል። ከኃጢአት በቀር እንደ እኛ የተፈተነ ነው ይላል። በድካማችን ሊራራልን ይችላል ይላል። አያችሁ፣ በሰማያት ያለፈ ትልቅ ሊቀ ካህናት አለን ይላል። እሱም ማን ነው? የእግዚአብሔር ልጅ ኢየሱስ ነው ይላል። ስለዚህ ሊራራልን በድካማችን፣ አሁን በኢትዮጵያ ድካም ላይ ሊራራልን ይችላል። በእኛ ኃጢአት ላይ የእኛ ይገባናል በማለት ሳይሆን ኃጢአታችንን ይቅር እንዲለን እንዲራራልን መጮህና መጸለይ እንችላለን ማለት ነው። የእግዚአብሔር ልጆች የሆንን እዚህ ምድር ላይ በመንፈሱ የምንመራ ልጆች፣ በቅድስና ላይ ያለን ሰዎች ማለት ነው። ዕብራውያን 4:16 ላይ ደግሞ እንዲህ ይላል፣ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ሌላው ደግሞ የሚያስፈልገን በእምነት ወደ እሱ መቅረብ፣ በጸጋው እንዲያግዘን፣ በኃይሉ በብርታቱ እንዲያግዘን እኛ እምነታችንን በእሱ አንተ የእግዚአብሔር ልጅ ነህ፣ የልዑል የእግዚአብሔር ልጅ ነህ፣ የእስራኤል ንጉሥ ነህ፣ ድረስልን፣ ለኢትዮጵያ ለምድራችን ድረስልን ብለን በእምነት ነው እሱ ጋር የምንሄደው እና እሱ ደግሞ ይራራልናል ማለት ነው። ቅድም በድካማችን ሊራራልን የሚችል ሊቀ ካህናት አለን እንደሚለው ይራራል።
የለመነውን ይሰጠናል ማለት ነው። እና ሌላው ደግሞ ዕብራውያን 10:20 ላይ እንዲህ ይላል፣ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት አለን ይላል። ይሄ ማለት አዲስ መንገድና ሕያው የሆነ መንገድ በማን የተሰጠን? ወደ ቅድስት የገባው በኢየሱስ ደም፣ በኢየሱስ ደምና በመጋረጃው በስጋው ይላል። በኢየሱስ ደምና በስጋው ወደ ቅድስት ቅድስተን የገባው በአዲሱ መንገድና በአዲሱ ሕያው በሆነ መንገድ ባደረገው በሱ ስራ እኛ ድፍረት አለን ማለት እኛ ኮንፊደንስ አለን፣ የምንጠይቅበት እንትን አለን ማለት ነው፣ መንገድ አለ ማለት ነው። ስንለምነው በኢየሱስ ደም ስትል በኢየሱስ ስጋ ስትል እንትን አግዘን እርዳን ብለን መጠየቅ እንችላለን ማለት ነው። ሌላው በአምስተኛው ደረጃ ደግሞ ሌላው ደግሞ መጠየቅ የምንችለው በዮሐንስ 16:24 ላይ በኢየሱስ ስም ብለን መጠየቅ እንችላለን። ምንድነው ኢየሱስ ራሱ ምንድነው ያለው? በስሜ ምንም አልለመናችሁም፣ ደስታችሁ ፍጹም እንዲሆን ለምኑ ትቀበላላችሁ ይላል። ስለዚህ ለሀገራችን ለኢትዮጵያ ሕዝብ፣ ለሀገራችን፣ ለነገስታቶች፣ ለሰዎች ሁሉ በምንድነው የምንጠይቀው? በኢየሱስ ስም ብለን ነው የምንጠይቀው። ደሙን ባፈሰሰ ስጋውን በሰጠን ታላቅና ትልቅ በሆነው በሊቀ ካህናታችን ስም ብለን መጠየቅ እንችላለን ማለት ነው። ከዛ ደስታችሁ ፍጹም እንዲሆን፣ ሰላማችን እንዲበዛ፣ ምድራችን እንዲታደስ፣ እግዚአብሔር ሰላምን እንዲያመጣ፣ ፍቅርን እንዲያመጣ፣ ደስታን እንዲያመጣ፣ እምነትን በህዝባችን ላይ እንዲያመጣ፣ ሌላው ደግሞ ወንጌል በብዛት እንዲሰበክ መጸለይ መቻል አለብን ማለት ነው። ይህንን በማሰብ ትንሽ ጸሎት ለኢትዮጵያ ብንጸልይ ደስ ይለኛል። ትንሽ ደቂቃ ይህንን እስካሁን ያወራነውን ቃል መሰረት በማድረግ ትንሽ የእግዚአብሔር መንፈስ ይረዳናል። አሁን የምጠይቃችሁ ማመናችሁን ነው። የእግዚአብሔር ልጆች ከሆናችሁ ጆይን አድርጉኝ። እግዚአብሔር ልጆች አይደለንም፣ አናምንም፣ በጌታ በኢየሱስ ክርስቶስ አናምንም፣ የተቀደስን አይመስለንም ብላችሁ ለምትሉት እግዚአብሔር እምነቱን ይስጣችሁ ብዬ ማለት እፈልጋለሁ። ግን ላመናችሁ፣ የሰናፍንጭ ቅንጣት ያለች እምነት ብላላችሁ፣ ግን ተስፋ ላላችሁ፣ ለኢትዮጵያን የምትወዱ የእውነት የእግዚአብሔር ልጆች ስልጣን የተሰጣችሁ በእምነታችሁ እኔን ጆይን እንድታደርጉኝ አንድ ብትሆኑም ሁለት ብትሆኑም በትህትና እጠይቃችኋለሁኝ። ታላቅና ትልቅ የሆንከው ሊቀ ካህናታችን ኢየሱስ ክርስቶስ የእግዚአብሔር ልጅ፣ አንተ ጋር በእምነት ጸጋ ፊትህ መስቀል ስር ዙፋን ስር እንመጣለን። እስከ ደካሞች እስከ ድካማችን ልትራራልን ለምትችለው አምላክ አንተ ጋር መጣን። ራራ ለሀገራችንን ፊትህ እናቀርባለን። የኢትዮጵያን ህዝብ፣ የኢትዮጵያን ሰዎች ሁሉ፣ የኢትዮጵያን ነገስታትን፣ የኢትዮጵያን መሪዎች፣ የቤተ ክርስቲያን መሪዎች፣ የትምህርት ቤት መሪዎች፣ የፖለቲካ መሪዎችን ሁሉ፣ ሴት ወንድ ልጆችን ሁሉ ይዘን ፊትህን ቀረብን። አባባ ራራልን፣ በድካማችን ተራራልን አለ። እጃችንን እንዘረጋለን። አባት ሆይ አንተ ጋር እንመጣለን። በቅድስና እጃችንን እንዘረጋለን። በእምነታችን አንተ ጋር እንመጣለን። ጌታ አባት ሆይ ጸሎታችንን ስማን። ጸሎታችንን፣ ጩኸታችንን፣ መራራታችንን ተለመነን ብለን ለመንህ። አባባ እራራልን። በቅድስና ጸልዩ ብለህ ላልከው ለነገስታት ጸልዩ፣ ለሰዎች ሁሉ ጸልዩ። እግዚአብሔርን ያስደስታል መልካም ነገር ነው ብለህ እንዳልክ የመልካምን ስራ ያንተን ስራ ያንተን ፍላጎት ይዘን ፊት ቀረብን። ለተወለድንበት ሀገራችን ለኢትዮጵያ፣ ለምድራችን፣ ለምትናወጠው ማዕበሏ፣ ለሚያናውጣት ህዝቡ፣ ለሚተራረደው ህዝቡ፣ ለሚሞተው ህዝብ ጌታ አባቶ በግፍ በሚሰደደውን ህዝብ በሙሉ ይዘን ፊት ቀረብን አባባ። አንተ ክፉውን አባርልን፣
አንተ ጫካኙን አባርልን የግብጽ መኳንንቶችን አባርልን ብለን ለመን የሰይጣንን ልጆች አባርልን ብለን ለመን ጌታ አባቱ አንተ ጸሎትን የምትሰማ ምትራራልን ራራልን ብለን ለመን አባባ ስንመጣ ደግሞ አንተ ጋር ያለ ቁጣ ነው ጌታ አባቱ ያለ ልባችንን ክፉ ነገር ባሳናስብ ነው ጌታ አባቱ ይቅርበላቸው ብለን ነው ያጠፉትን ያመጹትን የነፍስን ያጠፉትን ህዝቦች ይዘን ፊት ቀረብን ጌታ አባቱ ያለ ቁጣ ነው ብለሃል ራስን በመግዛት ነው ብለሃልና ራሳችንን እንገዛለን we humble ourselves ጌታ አባቱ አንተ ግን ትክክለኛ ፍርድ ለምትሰጠው አምላክ ፊት እናቀርባቸዋለን ይቀርበላቸው ብለን ለመን አባባ ይቀርበላቸው አለ ቁጣ አለ ክፉ ሐሳብ አለ በቀል በራሳችን በቀል አንነሳ የራሳችንን ሰይፍ ይዘን አንነሳ የራሳችንን ወገን ይዘን አንነሳ አባባ ግን አንተ ተነሳ አንተ ብድራት ሁሉ የኔ ናቸው በቀል ሁሉ የኔ ናቸው ብለህ እንዳልከው አባባ ለደካማዎቹ ህዝቦች እኛ እጃችንን እናቀርባለን እጃችንን እንዘረጋለን አባባ በቅድስና እንመጣለን እንባችንን ዳብስ ራራልን ብለን ለመን ጌታ አባቱ የደሃ አደግ አባት የንጹሃን ኢትዮጵያኖችን ደም እንዲፈስ ማትፈልግ አባት ራራልን ብለን ለመንን ጌታ አባቱ ለመንን ለመን ጌታ ቢያችን ምድር ደም መፍሰሻ አታድርጋት ጌታ አባቱ ኃጢአታችንን ይቅር በለን ብለን ለመን ገሃነም ደጅ አይችሏትም ብለህ ባልከው ስልጣን በልጅነት ስልጣን መጣን ክፉን አባረርን ከዛ ምድር ላይ ጌታ አባቱ አንተ ያንተን ቁልፍ የሰጠህንን ቁልፍ ይዘን መጣን ጌታ አባቱ ይከፈታልን የመልካሙ ሰላም ኢትዮጵያ ውስጥ ዘራን ፍቅርን ዘራን ካንተ የሚመጣውን ፍቅር ካንተ የሚመጣውን ሰላም የሰላም አባት ንጉስ ተመላለስ በምድራችን ላይ ኢየሱስ ክርስቶስ ንገስ ወንጌል ይንገስ ወንጌል ጆሮን ህዝቡ ያዳምጥ ወንጌልን የሰማ ሰላም ይናገራል ወንጌልን የሰማ መልካም ነገር ያደርጋል ወንጌልን የሰማ ፍቅር የሚኖረው ጌታ አባቱ ወንጌልን የሰማ ይቅር የመባል ልብ አለውና ጌታ አባቱ ይቅርታን ልብ በህዝባችን ላይ አፍስስ ብዬ ለመንኩ ጌታ አባቱ ትዕግስትን ራስ መግዛትን ስጥ ለምድራችን ህዝብ ብዬ ለመንኩ ጌታ አባቱ ስንመጣ ደግሞ የምንመጣው ያንተን ደም ይዘን የጌታችን የኢየሱስ ክርስቶስን ደም አዲስ የሆነውና እንደገና ደግሞ ህያው የሆነውን መንገድ የቀደስክልንን የካህን የሆንከንን ታላቁ ካህን በሰማይ የምትኖር አምላካችንን ስም ይዘን መጣን ያንተን ደም ይዘን መጣን ያንተን ስጋ ይዘን መጣን ጌታ አባቱ እስከ ድካማችን መጣን አንተ ባንተ ደም ጠብልን ባንተ ባፈሰስከው ደም ህዝባችንን ልባቸውን እጠብ ጨካኞችን እጠብ የለመንኩ ጌታ አባቱ እንደገና አምላክ እንደገና እድሳትን በዛች ምድር ላይ እድሳትን ታመጣ ዘንድ ለምንሃለው ጌታ አባቱ ቁልፋችንን ደግሞ የእግዚአብሔር ልጆች ደግሞ የሰጠህንን ቁልፍ እንዳናቃልን በእጅ ምንድነው ማነው ሙሴ በሚፈራበት ጊዜ ምንድነው በጅህ ያስከው ሲለው በትር ሲለው በቃ በትርን ተጠቀም እንዳለው ጌታ አባቱ እኛም ደግሞ የሰጠህን የሰማያትን መክፈቻ ደጅ መክፈቻ ቁልፍ ነውና ጌታ አባቱ አንተ በሰጠህን ስልጣንና አንተ በሰጠህን ሰማያትን የመክፈቻ ስልጣን መተን ክፉውን ጌታ አባቱ ባንተ ስልጣንና ባርረዋለን ሰይጣንን ባንተ ስልጣንና ባርረዋለን ሂድ ብለን እንገጽሰዋለን እግዚአብሔር ይገጽስ እግዚአብሔር ያባር የእግዚአብሔር እሳት ያቃጥልህ ብለን እንላለን አንተ ክፉ አንተ ድሮም ሐሰተኛ አባት ሰውን በማጣላላት ዘርን በዘር በማጣላላት ክፋት በማድረግ ሃይማኖትን በሃይማኖት እያደረግ ዘላለም የምትገበር የነበርክ አንተ ዘንዶ አፍህን
በእግዚአብሔር ይዝጋው ብዬ አዘዝኩኝ። በልጅነት ስልጣን በቁልፉ በሰጠኝ አፍህን ዘጋሁኝ፣ ክፉን ዘጋን፣ ምቀኛውን ዘጋን። እግዚአብሔር ያሰበውን ለኢትዮጵያ እድገት የሚጠላውን የኢትዮጵያ ጠላቶችን ኢትዮጵያኖችም ሆነው ለኢትዮጵያ ጠላት የሆኑትን ይጠፋሉ ይላል የእግዚአብሔር ቃልና ከውጭም ደግሞ ከግብጽም የመጡ መኳንንቶች ይጠፋሉ ይላልና ጌታ አባቱ የኢትዮጵያ ጠላት ሆኖ የተነሱ ከውስጥም የውጭዎችም በጌታ በኢየሱስ ክርስቶስ ስም አፋቸው ዘንዷቸው ፓብሊክ ሚዲያቸው በሙሉ ጌታ አባቱ እየተዘጋ ይሁን። በአንተ መንፈስ የተሞላ ይሁን ምድራችን፣ አየሩ ሁሉ በአንተ መንፈስ በአንተ ኃይል ተስፋችን አንተ የሆንክ የተስፋ ሁሉ ሰጪ አምላክ ጌታ ኢየሱስ ክርስቶስ ለሕዝቡ ለአይምሯቸው ተስፋ ሁን፣ ለልባቸው የመዳናቸው ተስፋ ሁን ብዬ ለመንኩ። ጌታ አባቴ በስጋ በደም በእያችን ምድር እጠባት ብዬ ለመንኩ። ጌታ አባቴ ክፉ አይደግ፣ ክፉ አዛች ምድር ላይ አይሳካለት ብዬ እንደ ሰሜ ቀለጠ ይሁን አስተሳሰባቸው፣ እንደ ሰሜ ቀለጠ ይሁን አመፅ፣ የአመፀኞች አስተሳሰብ፣ የአመፀኞች ቋንቋ የተደበላለቀ ይሁን። በአንተ ኃይል ደምስሳቸው፣ ግራ ይጋቡ፣ መንግስታቸው ይፍረስ ብዬ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አንተ የልጅነት ስልጣን በሰጠኝ አንተ ደግሞ በዚህ ምድር ላይ የዘጋችሁት ያሰራችሁት የታሰረ ይሆናል እና ሁሉ የኢትዮጵያ ጠላቶች በሙሉ የውስጥም ሆነ የውጭ ጠላቶች በሙሉ በአንተ መንፈስ የታሰሩ ይሆኑ። እዚህ ምድር ላይ አሰር ነው በስም ስልጣን በደምህ በስጋ አሰር ነው። አንተም ምድር ላይ አንተም ሰማይ ላይ ደግሞ እሰራቸው ብዬ ለመንኩ። ጌታ አባቶ አንተ በገባህልን ቃል መሰረት በቃልህ መሰረት ጌታ አባቶ እናንተ ምድር ላይ ያሰራችሁት ይታሰራል በሰማይ እንዳልክ አባባ አንተ ቃልህን አክብር፣ ቃልህን አክብር ብዬ ለመንኩ። ጌታ አባቶ አንተ ደግሞ ጥሩን መልካሙን ነገር እዚህ ምድር ላይ ለእናንተ ቁልፍ ሰጥቻችኋለሁ ብለህ እንዳልከው መልካም ነገር ሁሉ ለኢትዮጵያ ብልጽግና ይሁንላት፣ ለኢትዮጵያ ራብ ይብቃ ጌታ አባቶ፣ መጥገብ ይሁን፣ እንጀራ ሁሉ ይሙላ፣ ጤፉ ይምራ፣ እህላችን በሙሉ ይደግ፣ እንክርዳድ ሁሉ የተነቀሉ ይሁኑ። ሰላም ለኢትዮጵያ ብለን ሰላም አወጅን፣ ፍቅር ለኢትዮጵያ ብለን አወጅን፣ መግባባት ለኢትዮጵያ ብለን አወጅን፣ አንድ መንፈስ የክርስቶስ መንፈስ ብለን አወጅን። እዛች ምድር ላይ ማንኛውም የባዕድ አምልኮች በሙሉ በጌታ በኢየሱስ ክርስቶስ በትር በሙሉ የተበሉ ይሆኑ። የአንተ ብቻ እምነት አንድ አምላክ አንድ መንፈስ አንድ ጥምቀት በጌታ በኢየሱስ ክርስቶስ ስም አንድ አድርገን ህዝባችንን ኢትዮጵያኖችን አንድ አድርገን ብዬ ለመንኩ። ጌታ አባቶ አትጠይቁምና አታገኙም አትቀበሉም ብለሃልና ጌታ አባቶ ጠየቅን። ጠይቁ፣ በስሜ ጠይቁ፣ ከዛ በፍጹም ደስታችሁ እንዲሆን በስሜ ጠየቁ ታገኛላችሁ ብለህ እንዳልከው ጌታ አባቶ ይህንን ሁሉ ጸሎታችንን በስምህ ጠየቅን በጌታ በኢየሱስ ክርስቶስ ስም። አገራችንን አንተ ታደጋት፣ አገራችንን ከዚህ መከራ አውጣት ብዬ ለመንኩ። ለህዝቡ ደግሞ ለሚኖሩት እዛ ለሚሰቃዩት ደግሞ ጌታ አባቶ አንተ ጽናት፣ በእምነት ጸንተው እንዲቆሙ እርዳቸው። አንተን እንዲጠሩ አቅሙ ናቸው፣ አንተ ጉልበቱ ናቸው። ረዳት ኬው ከወዴት ነው? ከእግዚአብሔር ነው፣ ከአምላክ ነው ብለው ወደ ክርስቶስ እጃቸውን አይናቸውን የሚዘረጉበትን መንገድ ጌታ አባቶ አንተ አበጃጅላቸው ብዬ አንተ በመንፈስ አገዛቸው ብዬ እለምናሃለሁ። አባባ እውነት ነው፣ ቃልህ ትክክል ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የዛሬ ቃላችን እሱ ነው። መኳንንትም ቢወጡ ከግብጽ ቢወጡ ጠላቶቻችንም ቢበዙ ቢመስሉንም እንደዚህ ሁከት ቢያደርጉም ጸጥ የሚያደርገውን ነፋሱን የሚገጽሰውን ማዕበሉን የሚገጽሰውን ክፉን የሚገጽሰውን የሰይጣንን አሰራር የሚገጽሰውን የግብጽን አሰራር የገንዘብ ኃይልን የሚገጽሰውን ጌታ ኢየሱስ ክርስቶስ ስም ጠራ ነው። በዛች ምድር ላይ ኢየሱስ ክርስቶስ የታወቀ የነገሰ ይሁን። ጌታ አባቶ ክፉዎች በሙሉ በአንተ ስልጣን በአንተ እሳት የተቃጠሉ ይሁኑ ብዬ አዋጅ ተናገርኩኝ። አንተ ቃልህን
አጽድቀው ብዬ ለመንኩ። ጌታ አባቴ አንተ በቃልህ ነው የምትጠየቀው፣ በቃልህ ጠየቅን። ይኸው አባቴ ቃልህን አክብረው፣ ኢየሱስ ክርስቶስ አብን አክብረው ብለህ እንዳልክ ጌታ አባቴ አሁን ቃልህን አክብረው ብዬ ለመንኩ። ጌታ አባቴ በቃልህ መጣው፣ በቃልህ ነው አንተ የምትገኘው፣ መንፈስህ ቃልህ ማለት ነው። እና ጌታ አባቴ ክብርህን አሳይ፣ ኢትዮጵያ ውስጥ ክብርህን አሳይ ብዬ ለመንኩ በኢየሱስ ስም። እንዲሁም በመንፈስ ቅዱስ አብና ወልድን አንድ የሚያደርግ ቅዱሱ መንፈስ እዛች ምድር ላይ ይሁን፣ እኛ ጋር ይሁን፣ በውስጣችን ይሁን፣ ያግዘን።